ጤና ይስጠለኝ ከድሬ ቲዩብ ሺ ወንዙ መላኩ ነኝ ጋዜጠኛ ተመስገን በማረሚያ ቤት ህክምና መከልከሉ ተነገረ ጋዜጠኛ ተመስገን ደሳለኝ በእስር በሚገኝበት የዝዋይ ማረሚያ ቤት በጤና አገልግሎት እጦት እንደተሸገረ ሲፒጄ አስታውቋል የጋዜጠኞች የመብት ተቆርቋሪ ቡድን ሲፒጄ ትናንት ባወጣው መግለጫ እንዳስታወቀው ከሆነ ጋዜጠኛ ተመስገን በማረሚያ ቤት የጤና አገልግሎት እንዳያገኝ ስለተከለከለ በወድና በወገበመም እየተሰቃየ እንደሆነ አመልክቷል ጥቅምት ላይ የሶስት ዓመታት እስር ተፈርዶበት በዝዋይ ማረሚያ ቤት የሚገኘው ተመስገን ደሳለኝ ከመታሰሩ ቀደም ብሎ በየሳምንቱ የህክምና ክትትል እያደርግ እንደነበረ የተገለጸ ሲሆን አሁን ግን በእስር ቤቱ ባል ባለስልጣናት የህክምና አገልግሎት በመከልከሉ የተነሳ በተለይም የጀርባ ህመሙ በመባባሱ መሄድ እስኪያቀተው እንደተሸገረ የሲፒጄ መግለጫ ይዘረዝራል የቀድሞው የፍትህ ጋዜጣ ባለቤት የነበረው ጋዜጠኛ ተመስገን ደሳለኝ አመፅን የሚያስነሱ የአሰት ወሬዎችን በመጽሐፍ እንዲሁም የሰዎችን መልካም ስም በማጉደፍ በሚሉ ወንጀሎች ተከሶ የሶስት ዓመታት እስራት እንደተፈረደበት ይታወቃል ይሁን እንጂ የክሱን መዝገብ በሚገባ መገምገሙንና ማጥናቱን የሚናገረው ሲፒጄ ተመስገን ለእስር የተዳረገው የተባሉትን ወንጀሎች ሰርቶ ሳይሆን በሚያ ያውጣቸው ጽሁፎች መንግስትን ደጋግሞ በመተቸቱ ነው ሲል መንግስትን ይከሳል እስር ቤት ከገባም በኋላ የእስረኞችን አያያዝ በተመለከተ አንድ ጽሁፍ ከዛ ሆኖ በመጻፉና በተለያዩ ሚዲያዎች በመታተሙ የተነሳ በማረሚያው ባለስልጣናት ማንም ዘመድ ወዳጅና ቤተሰብ እንዳይጎበኘው ለወራት ተከልክሎ መቆየቱን ሲፒጄ ይናገራል ድርጅቱ ማረሚያ ቤቱ በተመስገል ላይ የሚፈጽመውን የመብት ጥሰት ለማስቆም ለኢፊድሪ ፍትህ ሚኒስቴር እንዲሁም አሜሪካ ላለው የኢትዮጵያ ኤምባሲ በተደጋጋሚ ጊዜ በስልክና በኢሜይል ጥያቄ ማቅረቡን ጠቅሶ ይሁን እንጂ ከመንግስት በኩል ምንም አይነት ምላሽ እንዳልተሰጠው ተናግሯል በሀገሪቱ የጋዜጠኞች ዞታ ላይ የራሱን ጥናት እንዳደረገ የሚገልጸው ሲፒጄ መንግስት 17 ጋዜጠኞችን ማሰሩንና ከ30 የማያንሱ ደግሞ መሰደዳቸውን ይናገራል የኢትዮጵያ መንግስት ተቋሙ የሚያወጣቸውን ሪፖርቶችና ማሳሰቢያዎች ወደ ጎን በማለት ይህን ጋዜጠኞችን የማፈን ተግባሩን እንደገፋበት የሚገልጸው ድርጅቱ በተለይ ከመጪው የግንቦት ምርጫ በፊት ብዙሀኑ ነጻ ሚዲያና ጋዜጠኞች የማፈን ተግባሩን ቀጥሎ በታል ሲል መንግስትን ከሷል ባለፈው ወር መገባደጃ ላይ የመንግስት ኮሚኒኬሽን ጉዳዮች ሚኒስቴር መግለጫ በሰጠበት ወቅት ሚኒስትር ዴታው አቶ ሽመልስ ከማል በኢትዮጵያ ከጋዜጠኞች ተመስገን ደሳለኝ ውጪ አንድም ጋዜጠኛ በሠራው ሥራ እንዳልታሰረ መግለጻቸው አይዘነጋም እንደ አቶ ሽመልስ ከማል ገለጻ ከሆነ ጋዜጠኛ ተመስገን ሰማዕትነትን ፍለጋ በሙያው ህገ ወጥ የሆኑ ሥራዎችን ሰርቶ እንደታሰረ ነው እየተናገሩት